سلام تماريوش اندامنا الله چو ناثنا الابال الله ہوئن زاري grade 9 physics unit 2 part 1 نجي الله چو مدد چال لو يه chapter اچن رس physical quantities الال physical quantities ان لمايت مجمرا ك definition وسن النسا quantities مالت quantity مالت متن نوارلم سلازي physical quantities انل قساوين متن اچن እንዴት እንለካለን በምን እንለካለን እኚህ መለኪያዎችስ ከየት የመጡ ናቸው የሚለውን በዚህ ቻፕተር ለማየት እንሞክራለን እንዲሁም ሲበዙ ሲያንሱ እንዴት ነው ሜጀር የሚደረጉት በአንድ ሜጀርመንት ነው ወይስ በሚሊያ ዩኒት ነው ወይም ሲያንሱና ሲጨምሩ ምን ዲፋይን እናደርግበት መንገድ ይለያያል ወይ የሚለውን ለማየት እንሞክራለን እሺ እዚህ ጋር በዚህኛው ቪዲዮ ልናያቸው የወደድናቸውን ኮንተንቶች ጠቅሰናል አንደኛው ምንድነው scales standards and units በቅንፉስ prefixes ይላል scale ምንድነው በምንል ሰዓት አሁን ለምሳሌ አንድ እዚህ ጋር ለምሳሌ ሞከር አንድ ኪሎ ግራም ወይም ደግሞ አንድ ባላንስ እዚህ ጋር 1 ኪሎ ቢሆን እዚህ ጋር 10 ኪሎ ቢሆን በኪሎ ግራም ቢገለጽ በመሃሉ ክፍልፋዮች ይኖሩታል እዚህ ጋር 5 ይሆናል 6 7 8 9 እንዲሁም 10 ዘጋ ይሄ ደግሞ 2 3 4 ይያለ ይመጣል አይደለም እኚህ ክፍልፋዮች ስኬል ይባላሉ ስኬል ምንድነው የሚሰጠን በክፍልፋይ ውስጥ ሜጀር የተደረገውን ኳንቲቲ ሰጠናል ማለት ነው ቁጥሮቹ ምንድነው የሚገልጹልን አሁን እዚህ ጋር 3 ቁጥር ቢኖር ይሄ 3 ቁጥር ምንድነው የሚገልጹልን ኪሎ ግራሙን ነው ስለዚህ በዚህ ስኬል ውስጥ ምናየው ይሄ ነምበር ወይም ደግሞ ይሄ ስኬሉ የተከፋፈለበት ነምበር ለኛም እንደሚሰጠን ሜጀር የተደረገበትን ኳንቲቲ ሆናል ማለት ነው ስለ ስታንዳርድ በመናወራበት ጊዜ እንዲሁ ሃይላይቱን ለመስጠት ያክል ስታንዳርድ ማለት የሚለካበት አሁን አንድ ነገር ለመለካት ስንሞክር በምንድነው የምገልጸው ያ የተመዘነው እቃ በምን ድረ ተገለጸው በኪሎ ግራም ኪሎ ግራም ስታንዳርድ የሆነበት ምክንያት ለምንድነው ስታንዳርድ ባይሆን ወይም ደግሞ ሁላችንም እንደፈለግን ብንሰፍር ምን ይፈጠር ነበር ሚለውን ለማየት እንሞክራለን ሁለተኛ ላይ ለማየት የምንፈልገው ሳይንቲፊክ ኖቴሽን ነው ሳይንቲፊክ ኖቴሽን ኖቴሽንን ራሱ ብንወስደው አጻጻፍ ነው ስለዚህ ሳይንቲፊክ የሆነውን አጻጻፍ እንዴት እንጽፋለን በቀላል መልኩ ነው ቀላል ነው ትምርቱም ቀላል አድርገንም ለማየት እንሞክራለን significant figure ቀጣዩ ርዕሳችን ይሆናል significant figureን በመናይበት ጊዜ figureዎች ሲጻፉ ለዩኒት ተብሎ የሚጻፉ አሉ significantly የለካነው ነገር ለማሳየት ደግሞ የሚጻፉ አሉ significant figure ላይ ስንቱ ነው significantly የለካነው ነገር የሚያሳይልን ብለን ለማየት እንሞክራለን በሚቀጥለው measurement and safety ነው የምናየው ለምሳሌ አንድ ነገር measure ስናደርግ ሶስት ነገሮች ይኖሩታል ምን ምን ይኖርታል አንደኛ ሜጀር የሚደረገው ነገር ወይም ደግሞ ቁስ ለመለካት ይፈልግነው ይኖርናል ሁለተኛው ሜጀርመንቱ ይኖርል ሜጀርመንት ሲባል አሁን ለምሳሌ በቀላል ለማስረዳት አንድ ቃ ለመለካት سنፈልግ መጠኑን የሚለካልን መለኪያ ያስፈልገናል ያ መለኪያ በኪሎ ግራሙን ሊሰጠን የሚችለው ይሄ ምንድነው ምንለው ሱቅ መንገዛበት ኪሎ ነው በ በእንግሊዘኛው ባላንስ ያ አሁን ሜጀር የሚያደርግልን ዲቫይስ ነው ሜጀር የሚደረገው ደግሞ ያ ሜጀር ልናረገው የፈለግነው እቃ ሲሆን ወይ ደግሞ ፊዚካል ኳንቲቲ ሲሆን በሶስተኝነት የሚያስፈልገን ደግሞ ዩኒት ነው 3 ኪሎ ስንል ምን ለማለት ነው ወይም ደግሞ ውሃናውን በኪሎ መለካት እንችላለን አንችልም ለምንድን ነው ዲፋይን የተደረገ የተሰጠው አለ ለዩኒቱ ማለት ነው ያንን ለማየት እንሞክራለን በአራተኛነት ደግሞ ለማየት ምንሞክረው እዚህኛው ጋር classification of physical quantities physical quantitiesን እንዴት ልንከፍላቸው እንችላለን ምን ላይ ሆን ዲፔንድ አድርገንስ ልንከፍላቸው እንችላለን የሚለውን በዚህኛው ለማየት ምንሞክራለን በመጨረሻም scalar and vector quantities scalar and vector quantities መገመት እንደምትችሉት በዳይሬክሽን ይወሰናሉ ምን ሲሆን ምን ይሆናል የሚለውን ደግሞ ኢንዴፕስ ምናየው ይሆናል በመጨረሻ ምንችለው ዩኒት ኮንቨርዥንን ነው ዩኒት ኮንቨርዥን ማለት አንድ አይነት የሚለኩ እቃዎች አሁን ለምሳሌ ግራምና ኪሎ ግራም አንድ አይነት ነገር ነው የሚለኩት ግን ሁለቱ የሚጻፉበት ለምንድን ነው የሚጻፉት አሁን በግራም ስንጽፍ ለምንድን ነው በግራም የጻፍነው በግራም የጻፍነውን ወደ ኪሎ ግራም መለወጥ እንችላለን ወይ
ከቻልንስ እንዴት ነው መለወጥ የምንችለውን የሚለውን በዩኒት ኮንቨርዥን እናያለን ማለት ነው። የመጀመሪያው ስኬል ነው። ስለ ስኬል ስናወራ ቀድም እንዳልነው እዚህ ጋር ስኬች ባረክ ይሄ ከአንድ እስከ 10 ነው በእነ ልጅ ጋር የተጻፈው ቁጥር እዚህ ጋር ክፍልፋዮች ይኖርታል። እዚህ ጋር 5 ይሁን ከአንድ እስከ 10 ነው። አሁን ይሄ በኪሎ ግራም ከሆነ የተሰጠን ይሄ በኪሎ ግራም scale on measuring device contains the markings. አሁን እኚህ ማርኪንጎች ይባላሉ ማርክ የተደረጉት ማለት ነው። markings that show a certain amount of whatever is being measured. አሁን ለምሳሌ እኚህ ማርኮች የሚያሳዩን ምንድነው ሜጀር የተደረገውን አማውንት ነው። አሁን ለምሳሌ ይሄ 2 ይሄኛውስ 3 እቺ ፖይንት እቺ ማርክ ምን ታሳየናለች? 3 ኪሎ ግራም ሜጀር የሚደረገው ነገር 3 ኪሎ ግራም ነው ማለት ነው። በሜትርም ካየነው እቺ 3 3 ሜትር ሚላውን ትገልጽልናለች ማለት ነው። ስለዚህ ሜጀሪንግ ዲቫይስ ላይ ወይም ደግሞ ሜትርም ላይ ይሁን ባላንስም ላይ ይሁን ስኬሎች ማርኪንግ ይይዛሉ። እነዛ ማርኪንጎች ደግሞ ሜጀር የሚደረገውን ነገር ስንት እንደሆነ ይነግሩናል ማለት ነው። ሁለተኛው ነጥባችን ምን ይላል? As the number of marks in the measuring device increases, the precision of the device also increases. ምን ማለት ነው? አሁን እኚህ የተከፋፈሉበት አለ። እኚህ ነው የከፋፈልነው በአንድ በአንድ ዩኒት ነው። ምክንያቱም አንድ አለን፣ ሁለት አለን፣ ሶስት አለን፣ አራት አለን፣ እንደዛ ነው የቀጠልነው። ነገር ግን በመካከላቸው አሁን ይሄ ሰባት ነው አይደለም? በሰባትና በስምንት መካከል አንድ ማስቀመጥ 7.5ን የሚገልጽልኝ ያገኘው ማለት ነው። በሁለቱም መካከል አንድ ባስቀምጥ 7.25ን የሚለካልኝ አገኘው ማለት ነው። እንዲህ በሆነ ጊዜ ወይም ደግሞ እንዲህ የከፋፈልናቸው በሄድን ጊዜ ጥቅቅኖቹን ክፍልፋዮች እናገኛለን። አሁን ለምሳሌ በአንዳንድ በሚዘለው ጊዜ ልናገኘው የምንችለው 7 ወይም ደግሞ 8 ነበር። ክፍልፋዮቹን ስንጨምር ግን 7.5 7.25ን ማግኘት ቻለን። ስለዚህ ወደ ትክክለኛው መንገድ እየቀረብን ነው፣ ደግሞ ወደ ትክክለኛው ሜጀርመንት እየቀረብን ነው ማለት ነው። ስለዚህ ማርኮቹ በጨመሩ ጊዜ ፕሪሲሽኑን በዛው መጠን ይጨምራል ማለት ነው። እሺ እዚህ ጋር 60 እና 70 ምንድነው የሚጠቅስልን? ግራም ይላል። ስለዚህ የምናየው ግራምን ነው ማለት ነው። ስለዚህ እዚህ ጋር የተከፋፈሉት ነገሮች በግራም ነው የተሰጡት ማለት ነው። ምክንያቱም 60 እና 70 ግራም የሁለቱ ጽንፎ ነው ተሰጥተውናልና። ስለዚህ 10 ክፍልፋይ ነው ያለው። 10 ክፍልፋይ ካለው በ60 እና በ70 መካከል ስንት ይሆናል? 61 62 63 64 65 66 67 68 እንዲሁም 69 ይሆናል ማለት ነው። 10 ክፍልፋዮች በ10 ስለሰጡን አንዳንድ እየጨመረ ነው የሚሄደው ማለት ነው። ስለዚህ ይሄ ቀስቶ ያለበት ቦታ ላይ አሁን የሆነ ነገር ስንመዝን ቢያሳየን ስንት ግራም ነው ማለት ነው? 67 ግራም ማለት ነው። ቢ ላይ ደግሞ 10 ክፍልፋይ በተሰጠን በ10 ክፍልፋይ ውስጥ ስንት ጨመረ? 100 ኪሎ ግራም። ስለዚህ እየጨመረ የሄደው ስንት ኪሎ ግራም ነው ማለት ነው? 10 10 ኪሎ ግራም በየማርኪንጉ ማለት ነው። በስኬሉ ላይ ይሄ 10 20 30 40 50 60 70 80 እንዲሁም 90። ስለዚህ ይሄ ስንት ኪሎ ግራም ነው ማለት ነው? 30 ኪሎ ግራም ማለት ነው። ሲ ላይ ደግሞ እኔ እስቲ ሲ ላይ በ400 እና በ800 ባውንድ ተደርገው ነው የሰጡን። ስንት ክፍልፋይ አለ? 1 2 3 4 በ800 እና በ400 መካከል አራት ክፍልፋይ አለ። ስለዚህ ስንት እየጨመረ ነው የሚሄደው ማለት ነው? 100 ይጨምራል ማለት ነው። ያንንም ለማረጋገጥ 500 600 እንዲሁም 700። ስለዚህ ቀስታችን ያረፈችው የትኛው ላይ ነው? 500 ላይ። 500 ምን በተሰጠን ግራም ማለት ነው። ስለዚህ 500 ግራም ይሆናል ማለት ነው። እዚህ ጋርም ዘሴም ነው። ስለዚህ ጊዜ ሳናጠፋ ለመስራት እንሞክር። በሶስት እና በአራት መካከል የተሰጠን በመካከሉ 10 ክፍልፋዮች አሉት። ስለዚህ ስንት ይሆናል ማለት ነው? 3.1 3.2 3.3 3.4 3.5 እያለ ይቀጥላል ማለት ነው። ስለዚህ 3.4 ስንት ሴንቲሜትር ይሆናል ዩኒታችን ማለት ነው። ስለዚህ ቀለል ባለመልኩ ስኬልን እንዲህ መለማመድ እንችላለን ማለት ነው። ስታንዳርድ ዩኒት ማለት ለዛ ብቻ የሚያገለግል አሁን ለምሳሌ ለሌንግስ ካልን ለሌንግስ ብቻ የሚያገለግል ስታንዳርድ ዩኒታችን ምንድን ነው? ሜትር።
سلاماسس النورا لماس يتسد ويم دغمو ماسن ملكالن ماسن بمتر ملكاتن شلم ماسن ملكو بمدنو بكيلوغرام سلازي لينجز بلينجز لينجز بملكابت جيزي متر ستاندرد يونيتونو مالتنو ماسن بملكابت جيزي دمو كيلوغرام ستاندرد يونيتونو مالتنو زيغامنزال in physics the seven basic quantities basic quantity mindinno milon bohala define adergallo neger gin seven basic quantities allu ilenal length mass time temperature current amount of substance and luminous intensity inyi sabatu basic quantities nacho ilenal basic quantities bekallalu lemeredat directly majorly ይደረጉ የሚችሉ ማለት ነው majorly ላይደረጉ የሚችሉ አሉ እንዴ ብላችሁ ከጠየቃችሁ በኋላ ላይደረጉ የሚችሉትን እናያለን standard units are conventional units which are used to measure physical quantity scientifically measure ለማድረግ ይጠቅሙናል ማለት ነው እዚህ ጋር standard ብለን አሁን ለምሳሌ ቀደም length የሚለካው በሜትር ነው ወይም ደግሞ የlength የፕሮፐርቲ ነው ሌንግዝ ወይም ደግሞ ፊዚካል ፕሮፐርቲ ነው ሌንግዝ የሚለካው ስታንዳርድ ዩኒቱ ሜትር ነው አለን አይደለም ሜትር ለምን ተመረጠ ወይም ደግሞ እንዴት ነው ሜትር ስታንዳርድ መሆን የሚችለው የሚለውን ስናይ ሁለት ሪኳየርመንቶችን ማሟላት አለበት አንድ ነገር ስታንዳርድ ነው ለመባል ማለት ነው ወይ ደግሞ ስታንዳርድ ዩኒት ነው ለመባል አንደኛ it must be readily accessible አክሰሰብል መሆን አለበት ለማንኛውም ሰው አክሰስ ሊያደርገው የሚችለው መሆን ነገር መሆን አለበት አሁን ለምሳሌ ሜትርን ብናይ ሜትር ሁሉም በአቅራቢያው ላገኝ ይችላል ኪሎግራሙን የሚመዝንበት ባላንስም ካለ ሁሉም ቦታ ሊገኝ ይችላል ይሄ አንደኛው ሪኳየርመንት ነው and possesses some property that can be measured reliably ምን ማለት ነው some property possess ማድረግ አለበት define የተደረገ property አሁን length ሜትር ከዚህ እስከዚህ ብለን define እናደርገው የምንችለው መሆን አለበት ማለት ነው ሁለተኛስ measurements taken by different people in different places must yield the same result አሁን ለምሳሌ እኔ ቤቴ ሆኜ 2 ሜትር ጫርቅ ገስተልኝና ብለው አንዱ ወዳጄን ገስቶልኝ ይመጣል ሁለታችን መገናኘት ሁለታችን measure ማድረግ ላይ ተጠበቅብን ይችላል ምክንያቱም 2 ሜትሩ ያግባባናል ወይም ደግሞ እኔ ምለካ 2 ሜትር እና እሱ ምለካ 2 ሜትር ዘሴም ነው ማለት ነው ስለዚህ ስታንዳርድ ነው ማለት ነው ስለዚህ ስታንዳርድ ተብሎ ለመጠራት ወይም ደግሞ ስታንዳርድ ብለን እንድንጠቀምበት ሁላችንም በሁሉም ቦታ ኢኳል ሪዛልት ማግኘት አለብን ማለት ነው እስቲ ላክ ኦፍ ስታንዳርድ ኢን ሜጀርመንትን ለማየት እንሞክር ወይም ደግሞ ስታንዳርድ ኢን ሜጀርመንት ባይኖርስ አሁን ለምሳሌ ሳይኖር በፊት እንዴት ነበር ሰው ሲጠቀም የነበረው ስታንዳርድ ሜጀርመንት ወይም ደግሞ ስታንዳርድ ዩኒት ሳይኖር በፊት የሰው ልጅ የሚጠቀመው ለምሳሌ እርዝመትን ሊለካ ይቻለው በፊት ወይም ደግሞ በፔስ ነው ፔስ ማለት በእርምጃ ነገር ግን እኔ የምራመደው እርምጃና አንድ ሌላ ሰው ሊራመደው የሚችለው እርምጃ ትክክል ላይሆን ይችላል ማለትም እኩል ላይሆን ይችላል አይደለም ወይም ደግሞ አንድ ሰው በእጁ መዝኖ የሚገዛ ከሆነ እሱም ይመዝነውና እኔም የምመዝነው አንድ አይነት አይሆንም ስለዚህ ኢኳል ሪዛልትም የለውም አክሰሰብልም አይደለም በብዙ ነገር negative consequence አለው ማለት ነው ይሄ standard measurement ባይኖር እሺ እዚህ ጋር አሁን አንዳንድ standard unitsዎችን ለማየትን ሞክራለን እንዴት መጡ የሚለውንም በዛው መጠን ለማየትን ሞክራለን አሁን ስለ length በመናወራ ጊዜ meter ነው standard unitsው ነገር ግን meter እንዴት ነው define የተደረገው የሚለውን just curiosity አንጻር ለማየትን ሞክር በድሮ ጊዜ ሰዎች ይሄ ሜትር የሚባለው ነገር ለማምጣት በጣም ተቸግረው ነበር ነገር ግን በ1875 ከመድር እንደዚህ ብትሆን መድር አሁን እቺ ክባ መድር ብትሆን ካናቷ እስከ ወገቧ ያለውን ሜጀር አድርጋ ከመጀመሪያው እስከ መጨረሻው ያለው ዲስታንስ ሲካፈል ለ10 ሚሊዮን ያቺ ሜትር የምትባለው አሁን ሜትር ብለን የምናቃትን ነገር ሰጠን ከዛ 17 ሀገራት ይሄንን ነገር ተፈራረሙ ዘ ትሪቲ ኦፍ ሜትር የሚባል ማለት ነው ያንን ተፈራርመው ለየሁሉም ለያንዳንዱ ሀገር በፕላቲኒየም የተሰራ የአንድ ሜትር ርዝማኔ ያለው ብረት ተሰጣቸው ምክንያቱም ሁሉም ቦታ እኩል እንዲሆን ማለት ነው ነገር ግን በቅርብ ጊዜ 2019 ይመስለኛል
physical quantity ወይም በብረት ብቻ መገለጽ የለበትም መገለጽ ያለበት በቲዮሪ ነው በሚል ዲፋይን የተደረገ ወይም ደግሞ ሪዲፋይን የተደረገ ያቺ የሜትር ስለት ሪዲፋይን የተደረገችው በ light in vacuum ነው light በvacuum ውስጥ በconstant speed ይንቀሳቀሳል ምን ማለት ነው v of light in vacuum 299792458 meter per second no ይሄ constant number ነው ስለዚህ ይሄንን constant number ያዙና 1 meter ለመጓዝ ይሄ light ስንት ይፈጅበታል ብለው calculate አደረጉት ያ ማለት distanceው 1 meter ቢሆን ስንት time ወይም ደግሞ ስንት second ይፈጅበታል የሚፈጅበት second ያው ዲስታንሱን ቬሎሲቲ በማካፈል የሚገኝ ነው ስለዚህ 1 over 299792458 ሰከንድ ይፈጅበታል ማለት ነው ስለዚህ አሁን እንዴት ዲፋይን ተደረገ ማለት ነው 1 ሜትር ለመሻገር 1 over 299 ወይም ደግሞ ይሄንን ቁጥር ያለው ሰከንድ መጓዝ አለበት ማለት ነው 1 ሜትር በ vacuum ውስጥ light displace ለማድረግ ወይም ደግሞ ለመጓዝ ስለዚህ በlight in vacuum ሜትርን ዲፋይን ማድረግ ተቻለ ማለት ነው ስለዚህ ያኛው ብረት አሁን አያስፈልገንም ማለት ነው ሁለተኛው time ነው time ደግሞ ዲፋይን የተደረገው cesium በተባለ አተም ነው cesium የተባለ አተም 133 atomic number አለው ስለዚህ በኒውክሊየሱ የመጨረሻ ክፍል ላይ እዚህ ላይ አንድ ኤሌክትሮን ብቻ ነው ያለው ያ ኤሌክትሮን ሙቭ በሚያደርግበት ሰዓት ላይ ዌቭ ይፈጥራል እንደዚህ አይነት ዌቭ ከዚህ ተነስቶ እዚህ የደረሰበትን ራሱ ቦታው ላይ የደረሰበትን አንድ ፔሪድ ብለን ነው የምናውቀው ይሄ አንድ ፔሪድ ነው ነገር ግን በአንድ ሰከንድ ውስጥ ይሄንን ያክል ወይም ደግሞ 9 ቢሊዮን 192 ሚሊዮን 631,707 ታይም ይንቀሳቀሳል ወይም ደግሞ ይደጋግመዋል ፍሪኩዌንትሊ ማለት ነው ስለዚህ አንድ ሰከንድ ማለት የዚህ የሲዚየም አተም ውጪ ላይ ያለችው ኤሌክትሮን በሚንቀሳቀስበት ጊዜ የምትሰጠው ዌቭሌንግስ ፔሪድ አለ ያ ፔሪድ ስንት ጊዜ ይንቀሳቀሳል በአንድ ሰከንድ ውስጥ ይሄን ያህል ወይም ደግሞ 9 ምናምን ብለን አሁን የጠቀስነው ማለት ነው 9 ቢሊዮን 192 ሚሊዮን 631,707 እሺ ማስ ደግሞ እንምጣ ማስ እንደሚታወቀው በኪሎ ግራም ነው የሚሰላው ኪሎ ግራም እንዴት መጣ በሚል እንልበት ጊዜ በድሮ ጊዜ የሚሰላው አሁን ኪሎ ግራም ወይም ደግሞ እቺ 1 ኪሎ ግራም የተባለችውን ብረት ቆረጡና ተስማምተው ይሄ በቃ 1 ኪሎ ግራም ነው ከዚህ በኋላ 1 ኪሎ ይሄ ነው ብለው ፓሪስ ውስጥ እንዳስቀመጡት ነው ታሪክም ያስረዳን ከዛ በኋላ ግን ቀደም እንደተደረገው አሁንም በብረት የመለካት ነገር ይቀር በመባባሉ በ2019 ወደ ፊዚካል ወዳል ሆነ ወይም ደግሞ ቲዮሬቲካል ወደ ሆነ ኮንሰፕት አምጥተውታል ማለት ነው ስለዚህ ምን አደረጉ ኢነርጂ ኢዝ ኢኳልስ ቱ ኤምሲ ስኩዌር አለ አገን ደግሞ ኢነርጂ ኢዝ ኢኳልስ ቱ Planck's constant times frequency አለ ስለዚህ በዚህ ውስጥ ማስውን ወይም ደግሞ ኪሎግራምን ዲፋይን ማድረግ እንችላለን በሚል in equals to e ስለሚሆን mc square is equals to Planck's constant times f አሉ ስለዚህ m is equals to hf over c square f frequency of cesium 133 ቀደም ያልነው አተም ነው ስፒዱን ደግሞ ከላይት ስፒድ ጋር ነው የምናያይዘው ስለዚህ ምን እናማረግ ይቻላል c square over hf ብናደርግ አንድ የሆነ ቁጥር ይሰጠናል ይሄ ምንድነው hf በh ይጠፋል c square በc square ይጠፋል ስለዚህ 1 ኪሎ ግራምን ማግኔት እንችላለን ማለት ነው ስለዚህ እቺን ብንሰራት እቺን ለብቻ አውጥተን ብንሰራት 1.47504 times 10 the power of 40 times ይሄ ቁጥር ይሆናል ማለት ነው ስለዚህ ማስ ወይም ደግሞ 1 ኪሎ ግራም ስንት ነው ተብሎ ወይም ደግሞ እንዴት ነው ዲፋይን የሚደረገው ሲባል 1.47504 times 10 the power of 40 ብለን ፕላንክስ ኮንስታንት times ፍሪኩዌንሲ ኦቨር
light of speed speed of light square in vacuum ብለን መናገር እንችላለን ማለት ነው አሁን ይሄ ብዙ ሎጂካሊ ነገር ይሁን አንደርስታንድ ለማድረግ ነው እንጂ ካልኩሌሽን ወይም ደግሞ የሚመጣ በዚህ ስለት የሚሰራ ስራ ኖሮ አይደለም ሳይንቲፊክ ኖቴሽን ምንድነው የሚለውን ደግሞ ለማየት እንሞክር እስቲ ሳይንቲፊክ ኖቴሽን ማለት ነገሮችን ያው ኖቲፊኬሽን ሲባል ያው እንደምትረዱት ነገሮችን ምንጽፍበት መንገድ ነው ምን አይነት ነገሮችን ወይም ደግሞ ምን አይነት ሜጀር ዲሆኑ ቫሊዮችን ወይም ደግሞ አንድ ነገር ሜጀር አረግ ነው ወይም ደግሞ ለካ ነው ከለካ ነው በኋላ አንዳንዴ በጣም ትልቅ ሊሆን ይችላል አንዳንዴ ደግሞ በጣም ጥቂት ሊሆን ይችላል ስለዚህ እኚህ ነገሮች በሳይንቲፊክ ኖቴሽን ወይም ደግሞ በዚያ አጻጻፍ ቀላል አድርገን እንዴት መጻፍ እንችላለን የሚለውን ኮምፕሊኬት ላለማድረግ ማለት ነው ኮምፕሊኬት ላለማድረግ ወይም ደግሞ የሆነ TDS የሆነ በጣም አሰልቺ የሆነ አጻጻፍ ሳይሆን ቀላል ያለ አጻጻፍ ነው ለዛ ነው ሳይንቲፊክ ኖቴሽን የተባለው ስለዚህ ትልቅ ወይም ደግሞ በጣም ትንሽ ነገሮችን በሳይንቲፊክ ኖቴሽን በቀላሉ መጻፍ እንችላለን ማለት ነው እስቲ እንሞክር አሁን ለምሳሌ የሳይንቲፊክ አጻጻፍ እንደዚህ አይነት አጻጻፍ ነው የሚከተለው d times 10 the power of n አሁን ለምሳሌ 1 ሚሊዮን ይሄንን በሳይንቲፊክ ኖቴሽን ለመጻፍን ሞክር እስቲ ሁሉ ጊዜ ሳይንቲፊክ ኖቴሽን በመጻፍበት ጊዜ ነገር ያው ቱ ላርጅ ከሆነ ምንድነው እናረጋው እንቆጥራለን 1 2 3 4 5 6 ስለዚህ 1 times 10 the power of 6 ይሆናል ማለት ነው የቆጠርናቸውን 10 the power of አርገን እናስቀምጣለን ማለት ነው 10 the power of 6 ማለት 1 ሚሊዮን ነው ራሱ ሁለቱም እኩል ናቸው ቫልያቸው ነገር ግን ይሄኛው ሳይንቲፊክ ኖቴሽን ይባላል ማለት ነው እስቲ በጥቂት ደግሞ እንሞክረው 0.0005 ቢባል አንድ ሜጀር ያደረግነው ቫልዩ በሳይንቲፊክ ኖቴሽን እንዴት መጻፍ እንችላለን አሁን ደግሞ ወደ ቀኝ ነው ምን ቆጥረው 1 2 3 4 5 times 10 the power of minus 4 ምክንያቱም ትንሹን ወደ ትልቅ ባሳደግን ጊዜ ማይነስ ነው የምናረገው ነገር ግን ትልቁን በመናሳነስ ጊዜ አሁን 1 ሚሊዮን ነው ወደ 1 ነው የነሰው አይደለ times 10 the power of positive number ነገር ግን ይሄ ጥቂት ከሆነ ነምበሩ 10 the power of minus 4 ይሆናል ማለት ነው d በ0 እና በ10 መካከል ነው የሚሆነው ምክንያቱም ከዛ ውጭ ያሉትን ሪፕሬዘንት ማድረግ ስለሚችል ማለት ነው ስለዚህ በሳይንቲፊክ ኖቴሽን በጣም ላርጅ የሆኑና በጣም ስሞል የሆኑ ቁጥሮችን ሪፕሬዘንት ማድረግ እንችላለን ማለት ነው አንድ ምሳሌ ለማየት ያክል 1 ይሄንን እንዴት እንጽፋለን ይሄንን እንዴት ነው የምንጽፈው 1 2 3 4 5 6 7 8 9 10 the power of 9 1 times ይሆናል ማለት ነው 1 times 10 the power of 9 scientific notation በቀላሉ ይሄ ነው ማለት ነው አሁን ደግሞ ስለ significant figure ነው የምናወራው ለምሳሌ የለካ ነው 0.02 ኪሎ ግራም ነው እንበል ይሄ አሁን በቀላሉ 1 2 3 2 ግራም ተብሎ መገለጽ ይችላል አይደለም ስለዚህ በዚህኛው ኢንፎርሜሽን ውስጥ እኚህ ዜሮዎች እኚህ የተደረደሩት ዜሮዎች ምንድነው የሚገልጹልን ዩኒቱን ነው ወደ ኪሎ ግራም ለመቀየር የተደረገውን መካፈል ነው እንጂ ኢንፎርሜሽኑ ዋናው ኢንፎርሜሽን ሜጀር የተደረገው ኢንፎርሜሽን ያለው የቱ ጋ ነው ይሄ 2 ጋ ነው ያለው ስለዚህ ሲግኒፊካንት ፊገር የምንለው ሪሊ ኢንፎርሜሽኑን የያዘውን ቁጥር ፈልጎ ማውጣት ወይ ደግሞ መቁጠር ነው ስለዚህ የዚህ የ0.002 ኪሎ ግራም ሲግኒፊካንት ፊገር ስንት ነው አንድ ነው ማለት ነው ምክንያቱም እሱ ብቻ ነው ወይም ደግሞ 2 ግራም ብቻ ነው ወይም 2 ብቻ ነው ኢንፎርሜሽኑን ኦኮፓይ ያደረግ ነው ስለዚህ እዚህ ጋር ሩሎች አሉ
እንዴት ሲሆን ዜሮዎች እንዴት ይቆጠራሉ ከምን በኋላ ሲመጡ ከምን በፊት ሲመጡ ነው ዜሮዎች የሚቆጠሩት ወይም ደግሞ ኢግኖር የሚደረጉት እንዴት ነው የሚለው እዚህ ጋር ሩሎች አሉ ነገር ግን እኛ መጀመሪያ ሎጂኩን አንደርስታንድ ማድረግ አለብን ሲግኒፊካንት ፊገር ብለን ምን ቆጥረው ምን ስለሆነ ነው ስንል ሲግኒፊካንት ፊገር ኢንፎርሜሽኑን የያዘውን ቁጥር የመለየት ተግባር ነው ማለት ነው ይሄ ሶስቱ ሲግኒፊካንት ፊገር ነው ካለን ሶስቱ ኢንፎርሜሽኑን ኦኮፓይ አድርገውታል ማለት ነው እስቲ ጥያቄዎች ለመስራት እንሞክር እዚህ ጋር ስንት ይላል 1406 እኚህ ጋር አሁን ሁሉም ኢንፎርሜሽኑን ይዘዋል ስለዚህ ስንት ሲግኒፊካንት ፊገር ይኖረዋል አራት ሲግኒፊካንት ፊገር እዚህኛውስ ጋር ቅድም ያየነው አይነት ነው እኚህ ሶስት ዜሮዎች ለምንድን ነው የገቡት ለዩኒት ነው ወይም ደግሞ ስለ ኢንፎርሜሽኑ የሚነግሩን ነገር የለም ዋናው ኢንፎርሜሽን የተያዘው የቱ ጋር ነው እዚህ ጋር ነው 370 በሚለው ላይ ማለት ነው ስለዚህ 370 እችኛዋ 0 ደግሞ ከዴሲማል ፖይንት በኋላ የምትመጣው 0 የምትነግረን ምንድን ነው ፕሪሲሽኑን ወይም ደግሞ እስከምን ድረስ ተለክቷል የሚለውን ነው ልትነግረን የምትችለው ማለትም 2.0200 ከተባለ ይሄ ስኬል ነበረ ወይም ደግሞ እስከዚህ ድረስ መለካት ይችል ነበር ሜዥርመንታችን የሚለውን ኢንፎርሜሽን እዚህ ውስጥ ኦኮፓይ ሆኗል ማለት ነው ስለዚህ ኢግኖር አናረጋትም ስለዚህ ስንት ይኖረዋል ይሄ 1 2 3 ሲግኒፊካንት ፊገር ማለት ነው ይሄኛውስ ይሄኛውም ተመሳሳይ ነው እዚህኛ ሁለቱ ላይ ነው ያለው ስለዚህ 2 እና 0 2 ሲግኒፊካንት ፊገር እዚህኛውስ ላይ ከነጥብ በፊት ያሉ 250 አለ አሁን ቅድም ያልነው አይነት ነገር ነው ይሄ መጣው ከነጥቡ በኋላ 00 አለ ስለዚህ ከነጥቡ በኋላ 2 ዴሲማል ፕሌስ መቁጠር ይችል ነበር ማለት ነው ሜጀርመንታችን ይሄም አንድ ኢንፎርሜሽን ስለሆነ ይያዛል ስለዚህ እዚህ ጋር ስንት ነው 5 ሲግኒፊካንት ፊገር እዚህኛው አምስተኛው ላይ ደግሞ 2000 ይላል 2000 አሁን ስንቱ ነው ኢንፎርሜሽን ኦኮፓይ ያደረገው ብንል በግልጽ ለመናገር ይቸግረናል ምክንያቱም 2000 ግራም ቢሆን አሁን 2 ኪሎ ግራም ነው አይደለም የሚሆነው በዚህ ጊዜ አንድ ብቻ ነበር የሚሆነው አንዳንዴ ደግሞ አሁን 2000 ኪሎ ግራም ቢሆን የተመዘነው 2000 ነው የሚሆነው አይደለም ሶስቱም ኢንፎርሜሽኖቹን ይዘው ኢንፎርሜሽኑን ሶስቱም ይዘውታል ስለዚህ ይሄ አምቢጊየስ ነው ነገር ግን መጻፋቹ ላይ እንደሚለው ዋን ሲግኒፊካንት ፊገር ብሎ ያስቀምጧል መጻፋችሁ የመጀመሪያውን በመያዝ ማለት ነው ከዛ በኋላ የሚመጡትን ዜሮዎች ካውንት አናረግም ይላል መጻፋችሁ ነገር ግን አምቢጊየስ እንደሆነ ማወቅ እንችላለን ስለዚህ አሁን ወደ ሩሉ ደግሞ እንምጣ እስቲ ሩሉን ተገና አድርገን ደግሞ መስራት ብንፈልግ እንዴት ይሆናል የሚለውን እንይ እስካሁን የሰራ ነው ሎጂካል በሆነ ይዟል አላዘም ኢንፎርሜሽን በሚል ነው በዴፊኔሽኑ ደግሞ ዜሮስ አር ኦንሊ ካውንትድ ይላል ዜሮቹን የምንቆጥራቸው አሁን እዚህ ጋር እቺ ዜሮን አልቆጠርናትም እዚህ ጋም ዜሮን ላለመቁጠር ኢግኖር አድርገናቸዋል የሚቆጠሩት ይላል ኢፍ ዘይ አር ቢትዊን ቱ ነን ዜሮ ዲጂትስ ለምሳሌ 101 ቢሆን ዜሮ በማንና በማን መካከል ያለው በአንድና በአንድ ስለዚህ እዚህ ጋር ይቆጠራል ማለት ነው እዚህ ጋር እንዳለው በአራትና በስድስት መካከል ነው ዜሮ ያለው ስለዚህ ኢን ቢትዊን ቱ ነን ዜሮ ነምበርስ ስለሆነ እንቆጥረዋለን ይላል የመጀመሪያው ኢንፎርሜሽናችን ኦር አር አት ዘ ኤንድ ኦፍ ዘ ዴሲማል ፓርት ነጥብ ኖሮት መጨረሻ ላይ የሚመጣ ከሆነ ወይ ደግሞ ከነጥቡ በኋላ የሚመጣ ከሆነ እንቆጥረዋለን ይላል አሁን ለምሳሌ እሱን የምናየው ይሄኛው ፖይንት ላይ እቺ ዜሮ የተቆጠረችው ለዛ ነው ማለት ነው ስለዚህ አሁን በዚህ በዴፊኔሽኑ ለመስራት ብንፈልግ ዋን ትቆጠራለች ነን ዜሮ ነች ፎር ትቆጠራለች ነን ዜሮ ነች ዜሮስ እዚህ ጋር ያለችው በሁለቱ መካከል ስለተገኘች ወይም ደግሞ በአራት እና በስድስት መካከል ስለተገኘች ትቆጠራለች ስለዚህ ስንት ይሆናል ፎር እዚኛውስ ጋር መጀመሪያ ላይ የመጡት ዜሮዎች ይቆጠራሉ አይለንም ይሄኛው ምንድን ነው የሚለን ከነጥብ በኋላ ያሉት ከነን ዜሮ በኋላ ያሉት ከነጥቡ ነን ዜሮ በኋላ ያሉት ቁጥሮች ወይም ደግሞ ዜሮዎች ይቆጠራሉ ነው የሚለው ምን ማለት ነው ከዚህ ከቁጥሩ በኋላ የመጣችው ዜሮ ትቆጠራለች ነው የሚለን ስለዚህ ስንት ይሆናል ይሄ 3 ይቆጠራል ነን 0 ነው 7 ይቆጠራል ነን 0 ነው እቺኛዋ 0 ከነጥብ በኋላ የመጣች እና ከነምበሩ በኋላ የመጣች ስለሆነች ትቆጠራለች ስለዚህ
3 significant figure معناتنو ذا سيم ايديا نو انين رولوش لما لماستواس مموكر አለብن ጥያቄዎችን መስራት سنፈልግ እሺ ስለ significant figure ነው አሁንም مننايو በመደመርና በመቀነስ በማባዛትና በማካፈል ጊዜ እኚህ significant figures እንዴት ነው የሚታዩት የሚለውን እዚህ ጋር ለማየት እንሞክር adding and subtract ስንደምር ወይም ደግሞ سنቀነስ experimental measure ያረግነው ወይም ደግሞ የለካነውን ነገር በመንደምርበትና በመንቀነስበት ጊዜ መልሳችን ሊሆን የሚገባው the smallest number of decimal places ከመንደምራቸውና ከመንቀነሳቸው መካከል small decimal places ያለውን አይተን ከሱ ጋር equal የሆነ decimal place መሆን አለበት ማለት ነው። አሁን decimal place እንል ይሄ 1 decimal place 2 decimal place ይሄኛውስ 1 decimal place 4 ላይ ያለችው ማለት ነው። ይሄ 2 decimal place አለው ይሄኛው ደግሞ 1 decimal place አለው። ስለዚህ መልሳችን የሚሆነው smallest decimal place ስለሆነ ስንት decimal place ይሆናል መልሳችን? 1 decimal place ምክንያቱም ከሁለት እና ከአንድ አንድ ስለሚያንስ ማለት ነው። ስለዚህ ስንደምረው ስንት ይመጣል? 18.05 ነገር ግን ይሄንን ብንሰጥ ወይም ደግሞ ይሄንን ምላሽ ነው ብንል ትክክል አይደለም ምክንያቱም በስንት decimal place ነው የተጻፈው? በሁለት በዜሮ እና በአምስት ስለዚህ ማጠጋጋት ይኖርብናል ማለት ነው። ስለዚህ 18.5 ወደ 1 ወደ 0 ስትጠጋ 1 ማለት ነው። ስለዚህ ምላሻችን የሚሆነው 18.1 1 ብቻ ስለሆነ ወይም ደግሞ 18.1 ነጥብ 1 አንድ decimal place ብቻ እንደሆነ ተነግረናለች ማለት ነው። ሁለተኛ ላይስ? ሁለተኛ ላይ በሚባዙበትና በሚካፈሉበት ጊዜ multiplied or divide በመናረግበት ጊዜ final answerችን ምን መሆን አለበት? To the smallest significant figure ቀደም ምን አለን? በመደመርና በመቀነስ ጊዜ to the smallest decimal place ነው ያልነው። አሁን ደግሞ to the smallest significant figure እስቲ እንሞክር። የኛው ስንት ነው? 1 2 3 ሶስቱም ነን ዜሮ ናቸው ስለዚህ ይቆጠራሉ። 3 significant figure አለው ማለት ነው። እዚህኛውስ ላይ ይሄ ይቆጠራል እቺ ዜሮ ትቆጠራለች ምክንያቱም በሁለት ነን ዜሮ መካከል ነው ያለችው 3 ትቆጠራለች 5 ትቆጠራለች ስለዚህ 4 significant figure አለው ማለት ነው። ስለዚህ መልሳችን አሁን to the smallest significant figure ከተባለ ስንት significant figure ይኖረዋል? 3 ማለት ነው። አሁን ይሄን በመናባዛበት ጊዜ 17.602 ይሰጠናል። ነገር ግን 3 significant figure ብቻ ነው መሆን ያለበት ስለዚህ የመጀመሪያው 3 ወይም ደግሞ 17.6 ብለን ምላሻችን ይሆናል ማለት ነው። ስለዚህ በመንደምርበትና በመንቀነስበት ጊዜ to the smallest decimal place በመናባዛና በመናከፍልበት ጊዜ ግን to the smallest significant figure መሆኑን መዘንጋት የለብንም ማለት ነው። እዚህ ጋር ደግሞ prefix ስለ prefix እናወራለን። prefix ያው ሁላችንም በcommon sense understand ልናረጋው በመንችለው prefix ማለት ከየሆነ ነገር መጀመሪያ የሚመጣ ማለት ነው። ምን ማለት ነው? አሁን በዚህ በእኛ ኬስ የመጀመሪያው ለማየት ብንፈልግ 100 ይሄ 120 ያለው ነው አይደለም? ቱ በሳይንቲፊክ ኖቴሽን ብንጽፈው 10 ዘ ፓወር ኦፍ 12 ይሰጠናል እዚህ ጋር ያለውን ማለት ነው። ነገር ግን ይሄ 10 ዘ ፓወር ኦፍ 12 እንደ prefix ወይም ደግሞ በመጀመሪያ እንደሚመጣ ብንጠራው ቴራ ይሆናል ይለናል። አሁን ለምሳሌ አንድ የፒሲ ወይም ደግሞ የዴስክቶፕ ካርድ ዲስኩ 1 ቴራባይት ነው ከተባለ ምን ማለት ነው? 1 ቴራ ባይት ነው ሲባል ምን ለማለት ፈልገን ነው? 10 ዘ ፓወር ኦፍ 12 ወይም ደግሞ ይሄ ቁጥር 10 ዘ ፓወር ኦፍ 12 ባይት ነው ለማለት ፈልገን ነው። ባይት ያንዷ መለኪያ ስትሆን 10 ዘ ፓወር ኦፍ 12 1 ቴራ ባይት ይባላል ማለት ነው። ስለዚህ ቴራ የምንለው በውስጡ ምን ይዟል ማለት ነው? 10 ዘ ፓወር ኦፍ 12 እስኪ ሌላ ለማየት እንሞክር። እዚህ ጋር አሁን ኪሎ ይለናል። አሁን ለምሳሌ 1000 ግራም ስንት ኪሎ ግራም ይሆናል ብለን ነው የምናውቀው? 1 ኪሎ ግራም እዚች ኪሎ ውስጥ ስንት ይዟል ማለት ነው? 10 ዘ ፓወር ኦፍ 3 ወይም ደግሞ 1000 ይዟል ማለት ነው። 1 ኪሎ ግራም ካልን 1 ኪሎ ማለት 1 ታይምስ 10 ዘ ፓወር ኦፍ 3 ወይም ደግሞ 1000 ግራም እያልን ነው ማለት ነው። ስለዚህ እኚህ ፕሪፊክሶች ቁጥሩን በመተካት ኤክስፕረስ ያደርጉታል ማለት ነው። አሁን ለምሳሌ ሜጋባይት ስንል
10 the power of 6 ወይም ደግሞ በሚሊየን የሚቆጠር ነው። 1 ሜጋባይት ስንል ስንት ማለታችን ነው? 1 ሚሊየን ባይት ማለታችን ነው። ስለዚህ 10 the power of 6 በምን ተወከለች ማለት ነው? በሜጋ። ስለዚህ የሎጂካል አካሄዱ ይሄ ነው። እኚህ ቁጥሮች ቴራ፣ ጊጋ፣ ሜጋ የሚባሉት መሸምደድ አለባቸው። ተሸምደደው አሁን ለምሳሌ 1 ሜጋባይት ስንት ባይት ይሆናል ብንባል አስታውሰን 10 the power of 6 ባይት ማለት መቻል አለብን። እኚህን ለመሸምደድ መጣር አለብን። እዚህ ጋር በስሞለስት ፓርቶቹ እኚው ተጠቅሰዋል። ሚሊ፣ ማይክሮ፣ ሴንቲሜትር ሲባል አሁን ለምሳሌ 10 ሴንቲሜትር ካልን ስንት ሜትር ነው የሚሆነው? 0.1 ሜትር አይደለም? 10 ላይ ስንት ይሆናል ማለት ነው? 10 the power of ማይነስ 2 በሴንቲ ኤክስፕረስ ተደርጓል ማለት ነው። ይሄ ፕሪፊክስ ወይም ደግሞ ሴንቲ የሚለው ፕሪፊክስ 10 the power of ማይነስ 2 ይተካልናል ወይም ደግሞ መግባቢያ ይሆንናል ማለት ነው። ስለ ሜጀርመንት በምናወራ ጊዜ ሶስት ነገሮችን ቀደም እንዳልነው ኮንሲደር ማድረግ አለብን። ሜጀር የሚደረገው ነገር ወይም ደግሞ የሚለካው ነገር፣ ሜጀር የሚያደርግልን ነገር ወይም ደግሞ ኢኩፕመንቱ፣ ሶስተኛ ላይ ደግሞ ዩኒቱ ብለን ነበር። ስለዚህ ሜጀርመንት በሶስቶቹ ነገሮች ይወሰናል። ሜጀርመንት ኦፍ ኤኒ ፊዚካል ኳንቲቲ ኢንቮልቭስ ኮምፓሪዥን ዊዝ ኤ ሰርቴን ቤዚክ አርቢትራሪ ቾዘን ኢንተርናሽናሊ አክሰፕትድ ሪፈረንስ ስታንዳርድ ኮልድ ዩኒት። ከዩኒቱ ጋር ነው የምናነጻጽረው ማለት ነው። አሁን ለምሳሌ እኔ ሜትር ከ60 ነኝ ካልኩኝ ከምን ጋር እየተወዳደርኩኝ ነው? 1 ሜትር 60 ሴንቲሜትር አይደለም? 1 ሜትር እና 60 ሴንቲሜትር ነኝ አይደለም? ይሄንን ከማን ጋር በመፎካከር ወይም ደግሞ በማን ጋር ኮምፔር በመደረግ ነው ያየሁት? ከሜትር ጋር። በእኔ ከሜትሩ ጋር ስለካካ 1 ሜትር እና 60 ሴንቲሜትር ሆናለሁ ማለት ነው። ስለዚህ እኔ ከማን ጋር የተፎካከርኩት ወይም ደግሞ ከማን ጋር የተለካካሁት? ከሜትሩ ጋር ማለት ነው። ስለዚህ ሁል ጊዜም 3 ሜትር ስንል ሜትርን 3 ጊዜ ያጥፈዋል እያልን ነው ማለት ነው። የሜትርን 3 እጥፍ ይሆናል እያልን ነው። ስለዚህ ኮምፓሪዥን ነው እያደረግን ያለ ነው ሜጀር በምናደርግ ጊዜ። እስቲ ሌንግዝን ሜጀር ስናደርግ አሁን ለምሳሌ በምንድን ነው? በሜትር አይደለም? በሜትር ነው የምንለካው። ማስም ስን በምንለካበት ጊዜ ከአንድ ኪሎ ግራም ጋር ተመዛዝኖ ስንት ከኪሎ ግራሙ ያጥፎ ይሆን ወይም ደግሞ ከኪሎ ግራሙ ያንስ ይሆን የሚለውን ይነግረናል። ማስን ሜጀር በምናደርግ ጊዜ ታይምን ደግሞ ሜጀር ስናደርግ ምንድነው ሜጀር የምናደርገው? አንድ ነገር ከተጀመረበት እስከ ተፈጸመበት ያለውን ዲዩሬሽን ወይም ደግሞ በሁለቱ በመጀመርና በመፈጸም መካከል ያለውን ልዩነት፣ የሰዓት ልዩነት ነው ሜጀር ልናደርግ የምንችለው በታይም በኩል። አሁን እዚህ ጋር ስለ ፊዚካል ኳንቲቲስ ክላሲፊኬሽን እናወራለን ተባብለን ነበር። ፊዚካል ኳንቲቲ በሁለት ይከፈላል። አንደኛው ፈንዳሜንታል ፊዚካል ኳንቲቲ ሲሆን ቀደም 7 ፈንዳሜንታል ፊዚካል ኳንቲቲ ወይም ደግሞ ቤዚክ ፊዚካል ኳንቲቲስ አሉ ብለን ነበር። ፈንዳሜንታል ኳንቲቲ 7 ያልናቸው ምን ምንድን ናቸው? እስቲ ለማስታወስ ምን ሞክር፣ ሌንግዝ፣ ታይም፣ ቴምፕሬቸር፣ ከረንት፣ ሉሚነስ ኢንቴንሲቲ ወይም ደግሞ አንድ ብርሃን በሆነ ኤሪያ ላይ የሚያሳርፈው መጠን ወይም ደግሞ ኳንቲቲ፣ ከዛም በኋላ ኤን ወይም ደግሞ ነምበር ኦፍ ሞል፣ ከዛ በኋላ ደግሞ ማስ ወይም ደግሞ መጠን። ስለዚህ እኚህ 7ቱ ነገሮች ወይም ደግሞ 7ቱ ፊዚካል ኳንቲቲዎች በቀጥታ ሜጀር ሊደረጉ ይችላሉ። ሌንግዝን ብፈልግ ሜትር አውጥቼ ልለካ ይችላለሁ። ቴምፕሬቸርንም ብፈልግ በምን ያህል ዲግሪ ሴልሽየስ ይሆናል የሚለውን መለካት ይችላለሁ። ማስንም ብፈልግ ሚዛን አምጥቼ መለካት ይችላሉ አይደል? ይሄ ፊዚካል ኳንቲቲዎቹ ዳይሬክትሊ ሜጀር መደረግ ሲችሉ ፈንዳሜንታል ኦር ቤዚክ ፊዚካል ኳንቲቲ ይባላሉ ማለት ነው። ሁለተኛው ድራይቭድ ፊዚካል ኳንቲቲ ናቸው። ድራይቭድ የምንለው ምንድን ነው? በእነዚህ በሰባቶቹ ላይ የተንተራሱ አሁን ለምሳሌ ፍጥነት፣ ፍጥነት ማለት ሜትር ፐር ሰከንድ ወይም ደግሞ የሆነን ከዚህ ፖይንት ወደዚህ ፖይንት ለመድረስ ሌንግዙን ከቨር ለማድረግ ምን ያህል ጊዜ ፈጀበት የሚለውን ነው አይደል የሚያሳይልን። ስለዚህ ሁለት ነገሮች አሉ፣ ሌንግዝ እና ታይም። ሁለቱን በማከፋፈል ነው የምናገኘው። እዚህ ጋር ሌንግዝን መለካት ፊዚካል ነው ብለናል፣ ፊዚካል ኳንቲቲው ቤዚክ ነው ብለናል። ታይምንም መለካት ፈንዳሜንታል ፊዚካል ኳንቲቲ ነው ብለን ነበር። ስለዚህ
ከሁለቱ የተወጣጣው ደግሞ ይሄ ድራይቭድ ፊዚካል ኳንቲቲ ቬሎሲቲ ወይም ደግሞ ስፒድ በዳይሬክሽን ላይ ተመርኩዘን እንለዋለን ማለት ነው። ሌሎችም አሁን ለምሳሌ ፎርስ ፎርስ ኢዝ ኢኳልስ ቱ ማስ ታይምስ አክሰለሬሽን ማስ ለብቻ ይለካል አክሰለሬሽን ራሱ ቬሎሲቲ ኦቨር ታይም ነው ታይም ብቻውን ይለካል ስለዚህ አሁን ሁሉም ወደ ፈንዳሜንታል ፊዚካል ኳንቲቲዎች ይመለሳሉ ስለዚህ ድራይቭድ ፊዚካል ኳንቲቲ እንላቸው በፈንዳሜንታል ፊዚካል ኳንቲቲዎች ላይ ተመርኩዘን ድራይቭስ እናረጋቸው ነው ማለት ነው እዚህ ጋር ሰባት ፊዚካል ኳንቲቲዎች አሉ ያልናቸውን ሰባት ፊዚካል ኳንቲቲዎች ለመዘርዘር ተሞክሯል ቀደምም ያየናቸው ናቸው ሰባቱ ምንድናቸው ሌንግዝ ማስ ማስ በኪሎ ግራም ሌንግዝ በሜትር ታይም በምን በሰከንድ ቴምፕሬቸር በኬልቪን ካረንት ምን በአምፒር አማውንት ኦፍ ሰብስታንስ በነምበር ኦፍ ሞልስ ሉሚነስ ኢንቴንሲቲ ወይም ደግሞ ብርሃን የሆነን ኤሪያ በምን ያህል መጠን ያርፍበታል የሚለውን ደግሞ በካንዴላ መለካት ይቻላል ማለት ነው እነዚህ ሰባቱ ብቻ ናቸው ቤዚክ ፊዚካል ኳንቲቲስ የምንላቸው እነኚህ ደግሞ ፊዚካል ኳንቲቲዎቻቸው ድራይቭ የተደረገ ወይም ደግሞ በቤዚክ በፈንዳሜንታል ፊዚካል ኳንቲቲዎች ላይ ተመርኩዘው የተሰሩት እኚህ ፊዚካል ኳንቲቲዎች ደግሞ ምን ይባላሉ አለን ድራይቭድ ፊዚካል ኳንቲቲ አሁን ለምሳሌ ስፒድ ይለናል ስፒድ ኢዝ ኢኳልስ ቱ ዲስታንስ ኦቨር ታይም ይለናል ዲስታንስ በሜትር ይለካል ታይም በሰከንድ እኚህ ሁለቱ ቤዚክ ፊዚካል ኳንቲቲዎች ናቸው ነገር ግን ስፒድን ሰጡን ድራይቭ የተደረገውን ፎርሙላ ማለት ነው ዋት አባውት ዴንሲቲ ዴንሲቲ ኢዝ ኢኳልስ ቱ ማስ ኦቨር ቮሊዩም ይለናል ማሱን በምን እንለካለን በኪሎ ግራም ቮሊዩሙን ደግሞ ሜትር በሜትር በሜትር ሲባዛ በ3 3 ጊዜ ሲባዛ ስለሆነ ወይም ደግሞ ይሄ ኪዩብ ነው ብንል እዚህ ጋር በሜትር የሚለካለን ይሄ በሜትር የሚለካ ነው ይሄ በሜትር ይካል ነው እኚህ 3ቱ ሲባዙ ቮሊዩሙን ይሰጡናል ስለዚህ 3ቱም ሌንግዞች በሜትር መለካት ይችላሉ ማሱ ደግሞ በኪሎ ግራም መለካት ይችላል ስለዚህ ወደ ፊዚካል ኳንቲቲ ብንቀይረው የሁለቱ ውጤት ይሆናል የሁለቱ ውጤት ይሄንን ፎርሙላ ድራይቭ እንድናደርግ ረዳን ማለት ነው ሁሉም እዚህ ጋር የተደረደሩ ለምሳሌ አሁን አክሰለሬሽንን ብናይ ቬሎሲቲ ኦቨር ታይም ነው ቬሎሲቲ በራሱ ዲስታንስ ኦቨር ታይም ነው አይደለም ዲስታንስ በሜትር ይለካል ታይም በሰከንድ ይለካል ታይም የስረኛው ታይም በሰከንድ ይለካል ስለዚህ ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው ሜትርንና ሰከንድን ወይም ደግሞ ሌንግዝንና ታይምን በማቆራኘት አክሰለሬሽንን ወይም ደግሞ ቀደም ደግሞ እንዳልነው ስፒድን መፈለግ ቻለን ማለት ነው ስለዚህ ሁሉም እዚህ ጋር የተደረደሩትን ፎርሙላዎች بنዘረዝራቸው መገኛቸው የት ነው የሚሆነው ማለት ነው ቤዚክ ፊዚካል ኳንቲቲዎች ነው ማለት ነው ከነሱ ውጪ ሌላ ቤትን በኩል ልናመጣ እንችልም ሌላ ፎርሙላ ስኬለር ኤንድ ቬክተር ኳንቲቲስ ብለን ልንከፋፍላቸው እንችላለን ፊዚካል ኳንቲቲዎችን ስኬለር ኳንቲቲ ምንድነው ስኬለር ኳንቲቲ ማለት ዳይሬክሽን የሌለው ወይም ደግሞ ለምሳሌ አሁን ማስ 10 ኪሎ ግራም ነው ብንል 10 ኪሎ ግራም ወዴት በኩል ብንባል ዊርድ ነው የሚሆነው ወይም ደግሞ መመለስ አንችልም ምክንያቱም ስኬለር ኳንቲቲ ስለሆነ ማለት ነው ሌላ ደግሞ አሁን እንትና ከዚህ ቦታ ወደዚህ ቦታ በፍጥነት ሄደ ካልን ከየት ወዴት የሚለውን በዳይሬክሽን መናገር እንችላለን ያ ማለት ቬሎሲቲ ማለት ነው ለምሳሌ 2 ሜትር በሰከንድ 2 ሜትሩን በሰከንድ እየሮጠ አለፈው እኮ ብንባል ወዴት ብንል መልስ ይኖረናል አይዘር ወደዚህ ኦር ወደዚህ የሚለን ሰው ይኖራል አይደለም ስለዚህ ይሄንን ቬክተር ኳንቲቲ እንለዋለን ቬክተር ኳንቲቲ ማለት ማግኒቲዩዱ which is 2 እዚህ ጋር አሁን ለምሳሌ በዚህ ኬዝ 2 ነው 2 ሜትር per second ስንል ምን ማለታችን ነው ማግኒቲዩዱ 2 ሜትርን በሰከንድ ያልፋል ማለታችን ነው ከዛ በኋላ ግን ወዴት የሚለውንም ይነግረናል ወደዚህ ወይም ወደዛ ይሄ ስለሆነ ቬክተር ኳንቲቲ እንለዋለን ነገር ግን ስኬለር ኳንቲቲ ደግሞ ወዴት ነው ብንባል መመለስ አንችልም 10 ኪሎ ግራም ስንባል ማግኒቲዩዱ ነው እንጂ ዳይሬክሽኑን አያሳየንም ስለዚህ በቀላል መንገድ ስኬለር ኳንቲቲ ማግኒቲዩድ ብቻ ነው ያለው ቬክተር ኳንቲቲ ደግሞ ማግኒቲዩድም ዳይሬክሽንም አለው ማለት ነው ቁጥርም አለው የሆነ ሲግኒፊካንት የሆነ ነምበር አለው አገን ደግሞ ዳይሬክሽንም አለው ያ ነገር የሆነበት አቅጣጫ አለ 2 ሜትር per second የሆነ ወዴት ነው ብንባል
መንገድ አለን ወይም ደግሞ ምን መልሰው አንሰር አለን ማለት ነው መልስ ይኖረናል ለዛሬ የመጨረሻ የምናየው ዩኒት ኮንቨርዥን ነው ዩኒት ኮንቨርዥን ማለት ዩኒት ኮንቨርዥን ማለት መለዋወጥ ማለት ነው አሁን ዩኒቶችን የመለዋወጥ ስራ ነው እዚህ ጋር ዩኒት ኮንቨርዥን ላይ የሚኖረው ለምሳሌ 1 ሜትር 100 ሴንቲሜትር ነው አይደለም አሁን 1 ሜትሩን በ100 ሴንቲሜትር ስንገልጸው ኮንቨርዥን ተጠቀምን ወይ ደግሞ ዩኒት ኮንቨርዥንን ተጠቀምነው ማለት ነው ወይም ለምሳሌ 1 ኪሎ ሜትር ኢዝ ኢኳልስ ቱ 1000 ሜትር አንድ ሰው መጥቶ 1 ኪሎ ሜትር ሮጥኩኝ ሊለን ይችላል ወይም ደግሞ ሌላኛው ሰው መጥቶ 1000 ሜትር ሮጥኩኝ ሊለን ይችላል አይደለም ሁለቱም ዘሴም ነው ነገር ግን ዩኒቱ ተለያይቷል ሜትር እና ኪሎ ሜትር ስለዚህ በአንድ አይነት ነገር በምንለካበት ጊዜ ዩኒት ኮንቨርዥን ይኖረናል ማለት ነው እዚህ ጋር የመጨረሻ አሁን ልናየው የምንችለው ኤግዛምፕሎችን ነው which one of the following is not a fundamental physical quantity ይለናል የመጀመሪያው ጥያቄ fundamental physical quantity ምንድን ነው መጀመሪያ ስለ ሰባት fundamental physical quantityዎች ቅድም ለማየት ሞክረናል ስለዚህ ያልሆነውን ነው የምናወጣው ማለት ነው temperature ነው በምን ይለካል በኬልቪን times ነው በምን ይለካል በሰከንድ masses ነው በምን ይለካል በኪሎግራም densities ዴንሲቲ ምን ብለን ነበር ቅድም ማስ ኦቨር ቮሊዩም ብለን ነበር ማሱ ወደ ኪሎግራም ስለዚህ አሁን ድራይቭ የተደረገ ነው ማለት ነው ፈንዳሜንታል ፊዚካል ኳንቲቲ አይደለም ማለት ነው ስለዚህ መልሳችን ምን ይሆናል ዴንሲቲ ይሆናል ማለት ነው ሁለተኛ ላይ which one of the following is derived SI unit ዩኒቱ ድራይቭ የተደረገ ምን የትኛው ነው የሚለን second ድራይቭ የተደረገ አይደለም ታይምን የምንለካበት ፈንዳሜንታል ፊዚካል ኳንቲቲን የምንለካበት ነው ጁል ላይ ተመልሰን እንመጣለን ኪሎግራምስ ኪሎግራምም ነው ማስን ይለካልናል ኬልቪንስ ኬልቪን ነው ቴምፕሬቸርን ይለካልናል ጁልስ ጁል በምንድን ነበር የሚታወቀው ጁል የሚታወቀው ወርክ የወርክ ፎርሙላ ነው ወርክ ደግሞ ፎርስ ታይምስ ዲስፕሌስመንት ነው ፎርስስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ታይምስ ዲስፕሌስመንት ዲስፕሌስመንት በሜትር ይለካል አክሰለሬሽን በሜትር ፐር ሰከንድ ስኩዌር ነው የሚገለጸው ማሱ በኪሎግራም ነው ይሄ ሁላ ተጣምሮ ነው አንድ ጁል የሚሰጠን ስለዚህ በኪሎግራም በሜትር ፐር ሰከንድ ስኩዌር እና በሜትር መባዛት ስለሆነ ጁል የሚሰጠን ድራይቭድ ኤስአይ ዩኒት እንለዋለን ማለት ነው እኚህ ሌሎቹ ግን ፈንዳሜንታል ኤስአይ ዩኒት ናቸው ማለት ነው ስለዚህ መልሳችን ምን ይሆናል ቢ ይሆናል ማለት ነው እዚህ ጋር ደግሞ የዩኒት ኮንቨርዥን ጥያቄ ነው የሚያጋጥመን ምን ይላል how many minutes is 3 hour plus 10 minutes plus 120 seconds ሶስቱንም ለመጻፍ እንሞክር እስቲ 3 hour 10 minute እንዲሁም 120 second መጀመሪያ 3 ሃወርን እንስራ 1 ሃወር ወይም ደግሞ 1 ሰዓት ስንት ደቂቃ ነው ምክንያቱም በደቂቃ ሁሉም በደቂቃ ስለሰጠን ሁሉንም ወደ ደቂቃ ነው የምንቀይረው ሚኒት ሁሉም በደቂቃ ስለተጠየቅን ማለት ነው 1 ሰዓት 60 ደቂቃ ነው 60 ሚኒት 3 ሰዓት ስንት ይሆናል ብለን መጠየቅ አለብን ማለት ነው ምክንያቱም 3 ሃወር ነው እዚህ ጋር የተባለው 3 ሃወሩን ነው ማወቅ የምንፈልገው አንዱ ሃወር 60 ሚኒት ከሆነ 3 ሃወር ስንት ይሆናል ብለን እንጠይቃለን ማለት ነው ስለዚህ ክሪስ ክሮስ እናደርግ እንዲህ ስናባዛ x ስንት ይሆናል 3 ሃወር ታይምስ 60 ሚኒት እዚ ኳልስ ቱ 1 ሃወር x ይሆናል ማለት ነው ስለዚህ በ1 ሃወር ስናጣፋቸው እንዴት ይሆናል ይሄንንም በ1 ሃወር ሃወር በሃወር ይጠፋል 3 ሲባዛ በ60 180 ሚኒት ይሆናል ማለት ነው ስለዚህ እዚህ ጋር 180 ብዬ ጽፋለሁ ማለት ነው ምን ሚኒት ይሄ 10 ሚኒት ራሱ ሚኒት ስለሆነ ለመቀየር አልገደድም ከዛ 120 ሰከንድ አሁን ደግሞ 120 ሰከንድ ወደ ሚኒት ሲቀየር ስንት ይመጣል የሚለውን እንሞክር 1 ሚኒት ኢኳልስ ቱ 60 ሰከንድ 1 ደቂቃ 60 ሰከንድ ነው ስለዚህ
How much minute? سنت minute هنا الدمو ما تهايا سكن دبلان انت يكالن جن اكس نارك كريس كروس نارك 1 minute times ما تهايا سكن equals to 60 سكن اكس هنا 60 سكن اكس هنا بسلسة بسلسة لما كفل مكرلين سلسة سكند over سلسة سكند سلسة سكند بسلسة سكند يتفعل إيش سكند بزينو سكند يتفعل ليش ما توهاي سكافل لسلسة هولت سبازا باند هولت مينيت هون هل مالتنا سلزي هولت مينيت هون سوستو مدمر نو مالتنا ما تو سمانا سيد دمر أسر ما تو ستنا ما تو ستنا سيد دمر هولت ما تو زتنا هولت مينيتي هون هل مالتنا سلازي انسر اچن من دنو دينو مالتنا اشي هولت تنيا لأي دمو من تستونا If the mass of a body is A, B and C B, A, B and C من دنا اچو mass نا اچو يا كسوچ ميزا لي تكمتا يتمزنو نا اچو تمزنو ميوهيم دمو ميجر تدرگو يتستون كتروش نا اچو سند سنت نا اچو هولت تتون A هولت تتون نو B متو كيلوغرام نو C دمو 1 كيلوغرام نو Then the total mass of the bodies by kilogram نو هلو نمت تتأيقنو by kilogram نمال سالن مالة نو سلزي A equals to سنت نو هولت تون تون من مالة نو أسر كنتال ويم دمو 1 كيلوغرام هولت تون سيون سيبازا بورت equals to هولت شي كيلوغرام B سنت نو ماتو كيلوغرام سلازي ماتو من ينال ماتو كيلوغرام مكاي راس فلغنم سيس اند كيلوغرام سلازي زيغام اند كيلوغرام من لالن مارتنو سلازي ولتشي سدمر ماتو ولتشي اند ماتو سدمر اند ولتشي اند ماتو اند كيلوغرام يهونال مارتنو مالساتشن سنتي هونال بي يهونال مارتنو إحنا نعطي يا دمو the distance between sun and the earth is about 1.5 times 10 to the power of 11 meter نوالا سلازي إحنا distance با prefix غلط وطنا ميلان prefix لأي قدم تستابو سوكا نبرا تيرا جيجا كيلو يالن تاكسان نبرا 10 to the power of 12 10 to the power of 9 10 to the power of 3 يالن ميغارمو 10 the power of 6 بلن قدم لما يتمكران نبرا هون إهنن بزا غلزو تني تبارلو سلزي كان نزي يكار رو يتن يونو ويم دمو 10 the power of 12 لا يدر سبتم 10 the power of 9 دمو يلفوال سلزي اندي تنصفوالن 1.5 times 10 the power of 9 times 10 the power of 2 مكنياتم 10 the power of 9 times 10 the power of 2 10 the power of 11 سلم يون مالتنا مكنياتون 10 the power of x times 10 the power of y equals to 10 times x plus y exponent وچن بمن دمر بات كيزي مالتنا سلزي n ننا قنيا لن 10 the power of 9 قن من دنش بلن نبر جيجانش بلن نبر سلزي كم يصير نحن 1.5 times 10 the power of 2 جيجا متر مالتن شلال لنا مالتنا سلازي هنن ريارنج سنارك وين دمو سنصفا ماتو همسا جيجا متر هنا مالتنا ببريفيك سنصفا ونزي هنا مالتنا هنن لما سرات جيجا سنتناو تيرا سنتناو كيلو سنتنو ميلون ماوك بيتشا يبقى كانال مالتنو ليلو متكاكاتو بزوم ميكاب داد اللم جاست نم ني سموچون ماوك مچالني اللبن ازي قادة مو the volume of the earth is on the order of 10 the power of 21 يلانال نهون volume of earth 10 the power of 21 متر كيوب نو اسكي نانتا ميلان من دنو فوليومون بمن غلصتنا ميلان با كيلومتر كيوب غلصو تيلان سلازي قلالا سرار من نتاكامو من ديتنا من نارغو
متر كيوب مجمريا عند متر كيوب مالت عند متر سبازا با عند متر سبازا با عند متر نوارا لم هنا مساتان عند متر كيوب عند كيلومتر كيوب مالت دمو عند كيلومتر تايمز عند كيلومتر تايمز عند كيلومتر نو عند كيلومتر كيوب نمساتان سلازي من دنو انجي نمسوس طولم مجمريا ودا كيلومتر مقير على بن متر كيوبون ودا كيلومتر عندو متر ودا كيلومتر عندو متر ودا كيلومتر عندو متر ودا كيلومتر سوستو ميمي بازوتن مقير على بن مالتنو اهنن سرطات شوستي كومنت سيكشن لا اسكم تولن كزام بحالا نيا ريبلاي نارا قلا چوالن سلازي ايزين ملسون اندم تاسكم تولن انتبقال لن فيزيكس چابتر 2 فيزيكال كوانتيتيسن اندزي بهون ملكو لما يتموكرانال ينبران جيزي ይሆነው ስላዳመጣችሁን እጅግና መሰግናለን ኮሜንት ሴክሽን ላይ የሚጨመር ወይም ደግሞ ይሄ ቢካተት ወይም ደግሞ ይሄ ቢስተካከል ወይም ደግሞ ይሄ ትክክል አይደለም የምትሉትን አስቀምጡልን በሚቀጥለው ቻፕተር 3 ይዤ ለመመለስ ሞክራለሁ አመሰግናለሁ